ሰላም ሰላም ውድ የሪቴክ ኢትዮጵያ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ዛሬ በጣም አሪፍ የሆነ ትምህርት ነው ይዤላችሁ የመጣሁት። ያው ትምህርቱን ከርዕሱ እንዳያችሁት አላስፈላጊ ኖቲፊኬሽኖች እየመጡባችሁ ከተቸገራችሁ በጣም በቃ እነሱን ለማስቆም የሚረዳ ትምህርት ነው ዛሬ ይዤላችሁ የመጣሁት። በጣም ትወዱታላችሁ ብዬ አስባለሁ። ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። ሰብስክራይብ በማድረግ የደወል ምልክቷን በመጫን የዚህ ቻናል ቤተሰብ መሆን ትችላላችሁ። እሺ፣ ቀጥታ ወደ ትምህርቱ እንሄዳለን። በመጀመሪያ ሴቲንጋችን ውስጥ እንገባለን። ሴቲንጋችን ውስጥ እንገባና እዚች ጋር አፕ ኤንድ ኖቲፊኬሽንስ የሚለው ውስጥ እንገባለን። ያው እዚች ጋር እንገባለን። ከዛ እዚህ ጋር ሲ ኦል አፕስ የሚለውን እንነካዋለን። ከዛ ይኸው እንዳለ ስልካችን ላይ ያሉት አፕሊኬሽኖች እኛ ኢንስታል ያደረግናቸውም የሲስተም አፖቹም እንዳለ ይመጡልናል። እና ኖቲፊኬሽን እያመጣ ያስቸገረን አፕሊኬሽንን እንመርጣለን። አሁን ለምሳሌ እኔ አሁን ለምሳሌ ነው የማሳያችሁ፣ ፌስቡክ ላይትን ነካሁት። ከዛ እዚህ ጋር አፕ ኖቲፊኬሽን የሚላለን እሱን ነካውና ይችኛዋን ኦፍ አረጋታለሁ። ይሄ ኦፍ ከሆነ ማለት ነው ልክ ዳታ ወይም ዋይፋይ ስልካችን ሲያገኝ ፌስቡክ ላይ ኖቲፊኬሽን ሲመጣልን እዚህ ጋር በዚህ አካባቢ ኖቲፊኬሽኖች በፍጹም አይመጡልንም ማለት ነው። እዛው አፕሊኬሽኑ ላይ ብቻ ነው የሚመጡልን። በጣም አሪፍ ነው ጓደኞቼ፣ ትወዱታላችሁ። ሌላው ደግሞ የሁሉንም በቃ የዩቲዩብንም እንደዛ ማድረግ ትችላላችሁ። ግን ምንድን ነው የዩቲዩብን ካረጋችሁት ቪዲዮ ሰብስክራይብ ያደረጋችኋቸው ቻናሎች ቪዲዮ ሲለቁ ኖቲፊኬሽን አይደርሳችሁም። እዛ ውስጥ ካልገባችሁ ማለት የደወል ምልክቷን ያጠፋል። ስለዚህ ይህንን ኦፍ ኦን ብታደረጉት ነው እኔ የምላችሁ። ሌሎቹን ግን በጣም አዛ የሚያደረጉትን ለምሳሌ እነ ቴሌግራም ምናምን እነሱን እንዳለ የገብታችሁ ኦፍ ማድረግ አለባችሁ ላለው ጓደኞቼ፣ በጣም ትወዱታላችሁ። ያው ለምሳሌ እኔ ቴሌግራም እዚህ ጋር ኦፍ አድርግችኋል። እየገባችሁ ብቻ እንደዚህ ኦፍ ማድረግ ነው። ሁሉም ስልክ ላይ ያለ ሴቲንጋችን ቢለያይም ማግኘታችሁ አይቀርም ማለት ነው። እና በእንደዚህ አይነት መልኩ እየገባችሁ ስልካችሁ ላይ የሚመጡትን አላስፈላጊ ኖቲፊኬሽኖችን ማስወገድ ትችላላችሁ ጓደኞቼ። ቪዲዮ ከተመቻችሁ ላይክ አድርጉ፣ ኮሜንትም ካላችሁ ኮሜንት ጻፉልኝ፣ ለሌሎችም ሼር አድርጉ። ቻናሌን ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ። ቻው።